ሰላም እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ ቆንጆ የሆነ ድፎ ዳቦ የኮባ ቅጠል ሳንጠቀም አብረን እናዘጋጃለን። እንዲሁም ደግሞ የሚጣፍጥና ፈጣን የሆነ የድርቆሽ ፍርፍር አብረን እንሰራለን። አብራችሁን ቆዩ። ድፎ ዳቦውን ለማዘጋጀት ተጠቀምኩት 6 ኩባያ የፍርኖዱቄት፣ 2 ኩባያ ከሩብ ሞቅ ያለ ውሃ፣ ግማሽ ኩባያ ዘይት፣ 1 የሾርባ ማንኪያ እርሾ፣ 2 የሾርባ ማንኪያ ዘይት፣ 1 የሻይማንኪያ ጨውና 2 የሾርባ ማንኪያ ጥቁር ቅመም ናቸው። ተለቅ ያለ ጎድጓዳ ሳህን ውስጥ ውሃውን፣ እርሾውንና ስኳሩን በደንብ አድርጌ ያደባልቀዋለሁ። በደንብ ካደባለቅኩ በኋላ ለአንድ 5 ደቂቃ የሚሆን ትንሽ ኩፍ እንዲል አስቀምጠዋለሁ። ከዛም ዱቄቱን ጨምረዋለሁ። ጥቁር ቅመሙን፣ ጨውን ጨምርና ከዱቄቱ ጋር ካዋሃድኩት በኋላ ዘይቱን ጨምሬ በደንብ አድርጌ አሸዋለሁ። በደንብ ሊጡ ልስልስ እስኪል ድረስ በደንብ አድርገን እናሸዋለን። በደንብ ካሸሁት በኋላ እንግዲህ ሊጡ እንዲላላ ያለ ሊጥ ነው የሚሆነው። ከዛ ከላይ ትንሽ ዘይት አድርጌ በደንብ ሸፍኜ ሞቅ ያለ ቦታ ለአንድ ሰዓት የሚሆን አስቀምጠዋለሁ። ከአንድ ሰዓት በኋላ ይሄው እንዲህ ደብል ሆኖልኛል ሊጡ። ከዛ መልሰውና የመጋገርበት እቃ ላይ አደርገዋለሁ ማለት ነው። የመጋገርበትን እቃ ዙሪያውን በዘይት ቀብቼዋለሁ። ከፈለግንም ደግሞ የመጋገሪያ ወረቀት ማድረግ እንችላለን። እኔ በዘይት ነው የቦረሽኩት ማለት ነው ዙሪያውን። ከዛ ሊጡን ከላይ አድርጌ ድጋሚ ደብል እስኪሆንልኝ ድረስ ለአንድ ሰዓት አካባቢ የሚሆን አስቀምጠዋለሁ ማለት ነው። አጠቃላይ ወደ 2 ሰዓት የሚሆን ነው ኩፍ የምናስደርገው። እሺ ይሄው እንዲህ እንደምታዩት ሊጡ ደብል ሆኗል። አሁን በዘይት ከላይ በስሱ እቦርሸውና ኦቭኔን በ350 ዲግሪ ያሞኩት ነው። ከ35 እስከ 40 ደቂቃ የሚሆን አበስለዋለሁ። እንገናኛለን። እሺ ተመልካቾቼ እንዲህ ቆንጆ ሆኖ በስሎልኛል። አሁን አወጣዋለሁ። አውጥቼው ቀዝቀዝ ብሏልና አሁን ቆርሰን ደግሞ ውስጡ እናየዋለን። ይሄው ውስጡም እንዲህ እንደምታዩት ቆንጆ ፍርፍር ያለ ዳቦ ነው ማለት ነው። በጣም የሚጣፍጥ ፍርፍር ያለ ቆንጆ ዳቦ ነው። እናንተም ትወዱታላችሁ፣ ሞክሩት። ለመስራትም ደግሞ በጣም ቀላል ነው። አሁን ደግሞ የድርቆሽ ፍርፍሩ እናዘጋጃለን። የተጠቀምኳቸውም 1 ተለቅ ያለ ሽንኩርት፣ 2 ቲማቲም፣ 4 ፍሬ ነጭ ሽንኩርት፣ በርበሬ፣ ኮረሪማ፣ ጨው፣ ዘይትና የእንጀራ ድርቆሽ ናቸው። በመጀመሪያ ሽንኩርቱን በዘይት እጠብሰዋለሁ። ያው መጠኑን እንግዲህ እናንተ በምትሰሩት መጠን እንደሚመቻችሁ አድርጋችሁ ማለት ነው የምትሰሩት። ይሄን ያህል ሽንኩርቱን ብቻውን ካበሰልኩ በኋላ ቲማቲም እጨምርበታለሁ። ቲማቲሙን ደቀቅ አድርጌ ነው የከተፍኩት። ከዛም በርበሬ ጨምርና ከበርበሬው ጋር በደንብ አድርጌ አበስለዋለሁ ማለት ነው። እኔ 2 ማንኪያ በርበሬ ነው የጨመርኩት። ያው እናንተ መጨመርም መቀነስም ትችላላችሁ እንደሚመቻችሁ ማለት ነው። ቶሎ ቶሎ እያማሰልን በደንብ አድርገን እናቁላለዋለን ማለት ነው። አሁን ነጭ ሽንኩርቱን እጨምራለሁ።
ከዛም ኮረሪማ እጨምራለሁ። ግማሽ የሻይማንኪያ የሚሆን ነው ያደረኩት። ሌላ መጨመር የምትፈልጉት ቅመም ካለ መጨመርም ትችላላችሁ። እኔ ኮረሪማ ብቻ ነው ያደረኩት። ከዛም ጨው ጨምሬያለሁ። ያው የሚበቃንን ያህል ጨውን አደርግና ከጎኑ ውሃ እያፈላው ነው እና ውሃ እከልስበታለሁ ማለት ነው። ከዛም አብሬ ትንሽ አንተከትከዋለሁ። ድርቆሹን ማጥለያ ላይ አርጌ ከላይ የፈላ ውሃ ፈስበታለሁ ለስለስ እንዲልልኝ ማለት ነው። እንጀራውን ከመጨመሬ በፊት ቃሪያ ጨምሬያለሁ እና ፍሬሽ ሮዝመሪ አድርጌያለሁ። ፍሬሹን የስጋ መጥበሻ ማታገኙ ከሆነ ቃሪያውን ብቻ ማድረግም ይቻላል። ከዛም ያራስነውን ድርቆሽ ጨምረን የሚበቃንን ያህል እንዳይደርቅብንም ሳይበዛ እያማሰልን አይተን ማለት ነው የሚበቃንን ያህል እናረጋለን። ከዛም በጣም እንዳይቦካ ቀስ አድርገን ገልበጥ አድርገን እናዋህዳለን ማለት ነው። እሳቱን ያው እንጀራውን ስንጨምር እናጠፋዋለን ማለት ነው። እና ይሄንን ይመስላል። እንዲህ እንደምታዩት በጣም የሚያምር የሚጣፍጥ ለመስራትም ቀላል የሆነ የድርቆሽ ፍርፍር ነው ማለት ነው። እናንተም ሞክሩት፣ ትወዱታላችሁ። አስተያየታችሁንም ጻፉልኝ። እና ተመልካቾቼ ዛሬ ቪዲዮ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ እና የደወል ምልክቷን በመጫን የቻናሌ ቤተሰብ ሁኑ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ አመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።